በቃ ከሰው የሚሆን አንዳች ነገር የለም ሁሉ ለእግዚአብሔር ደግሞ መልሰን ለሱ ሰጣዋለን ክብር ሁሉ ለአምላካችን ይሁን ለረዳን ላገዘን ጠላት ብዙ ነገር ያለ ግን እግዚአብሔር በድል እየመራ ነው ምድሪቷን አሁን በዝባት ፍታም ሰከናለሁ ጌታ ይባረክ ስሙ ይባረክ የረዳን ይባረክ ያገዘን ይባረክ ለዘላለም ይባረክ ጌታን በጣም ወደዋለሁ እሱ ክብሬ ነው የዘላለም ወዳጄ ነው ስለዚህ ከፍ ያለ ምስጋና በእኔ አመስግኑልኝ ጌታ Thank you so much.